ይህ የአዲስ 1879 የታሪክ ማስታወሻ ነው። ጋዜጠኛው ነጋሽ ገብረ ማርያም የዕለቱን የአዲስ ዘመን ጋዜጣ ወሬዎች ሰብስበው ከጨረሱ በኋላ የዜናዎቹን አደራደር እንዴት መሆን እንዳለበት ማሰናዳት ጀመሩ። ከመጡላቸው ዜናዎች መካከል አንደኛው ከኬንያ የመጡ ላሞች በኢትዮጵያ ብዙ ወተት እየሰጡ ነው የሚለውን ዜናና ጃንሆይ የሀገር ውስጥ ጉብኝት አደረጉ የሚለውን ወሬ ጎን ለጎን እንዲቀመጥ አድርገው ጋዜጣውን ወደ ህትመት ክፍል ላኩት። ጋዜጣው በማግስቱ ሲወጣ ግን ከፍተኛ ቅሬታ ተፈጠረ። ጋዜጠኛ ነጋሽ ገብረ ማርያም ላይ ወፈር ያለ ክስ መጣባቸው። የመጣባቸው ክስ ደግሞ እንዴት ጃንሆይ ፎቶ አጠገብ የላም ፎቶ ታስቀምጣለህ የሚል ጥያቄ ነበር የተነሳባቸው። ይሄ ተቃውሞ ቤተ መንግሥቱን አነቃነቀ። ይሄ ጋዜጠኛ ንጉሡን ቢንቃቸው ነው እንጂ ጃንሆይን የሚያክል ሰው ከፎቶአቸው አጠገብ ላም የሚያስቀምጠው ምን ቢያነሳሳው ነው ብለው ክስ እንዲመሠረትባቸው አደረጉ። ነጋሽ ገብረ ማርያም ነገሩ እየከረረ ሲመጣ እርሳቸውም መፍራት ጀመሩ። በመጨረሻ ግን ነጋሽ ገብረ ማርያም ለጥያቄ ቀረቡ። ምን ብታስብ ነው ጃንሆይ አጠገብ የላም ፎቶ ያስቀመጥከው ተብለው ነጋሽ ገብረ ማርያም ተጠየቁ። ነጋሽም ፍርሃታቸውን ዋጥ አድርገው መልስ ሰጡ። ይኮ ትልቅ ነገር ነው። ከኬንያ የመጡ ላሞች በኢትዮጵያ ብዙ ወተት እየሰጡ ነው ማለት ብዙ የሚያስተች አይደለም። ደግሞም ላሞቹን የላኩት የግርማዊነታቸው ወዳጅ ናቸው። ወዳጃቸውንም ክብር ለማሰጠት ነው እንጂ ሌላ ነገር አስቤ አይደለም ብለው ተናገሩ። ከሳሾቻቸው ግን በዚህ አላለፏቸውም። ከወዳጅ አገር መምጣቱን ካወቅክ ታዲያ ለምን የጆሞ ኬንያታን ፎቶ አላስቀመጥክም? ሆን ብለህ የላም ፎቶ ያስቀመጥክበት ምክንያት ምንድን ነው ብለው ጠየቋቸው። ነጋሽ ገብረ ማርያምም መለሱ። ወተቱን እየሰጡ ያሉት ላሞቹ እንጂ መሪው አይደሉም። ስለዚህ ይህን በማገናዘብ ነው ፎቶው እንዲወጣ ያደረግኩት። ከዚህ በላይ ግን ካጠፋው ይቅርታ ይደረግልኝ ብለው እጅ ነሱ። ይህም ተቀባይነት አግኝቶ ሁለተኛ ከጃንሆይ አጠገብ የሚቀመጥ ፎቶ በጥንቃቄ እንዲመረጥ፣ የጃንሆይ ዜናን በያዘ ወሬ አጠገብ የሚቀመጥ ወሬም እንዲሁ መመረጥ እንዳለበት ማስጠንቀቂያ ተሰጥቷቸው ከቅጣት ሊታለፉ በቅተዋል። ጋዜጠኛ ነጋሽ ገብረ ማርያም በአዲስ ዘመን እትሞች ላይ በሚጽፏቸው ሐሳቦችና አስተያየቶች የተለያዩ ማስጠንቀቂያዎችና ቅጣቶች ይደርሳቸው ነበር። እርሳቸው ግን ሁሌም ይናገሩ ነበር፣ ጋዜጠኛ የሚያየውን ካልተናገረ የሚሰማውን ካልጻፈ ምኑን ጋዜጠኛ ሆነ ይሉ ነበር። በዚህም በተደጋጋሚ በሚጽፏቸው ርዕሰ አንቀጾች የንጉሡን አስተዳደር በመተቸታቸው ነጋሽ የሚጽፋቸው ርዕሰ አንቀጾች ይገምገሙ የሚል
تزازوتو ودمات تميا بيت سيهيد غازيت او يتاينا رأسو كالتمتشاتشو صوفوم مچوت كالستاتشو بليلا صوف يكايرن دنبر بالتاريك براساتشو تناكروال بهاگراتشن يغازيت انجن التاريك بزو ود اوردوش تالفو بطال غازيت انجوش اونت انجوشو غازيت انجوش ببزو نگر تفتنوال تاسروال ببزو نگر تنگلاتوال عدر بايوچو گن تنانتم زاريم يمنگستن كالي ياستقابو بميا گنيو تكم هزبن تتو عندو گنن ياغلگلو ياند بورساب چا خونو ايك اتالو نگر گن غازيت انجي ميلون سميزو ايك اتالو ايك ينالو خلون يمي فردو هزبنونا لازب ياغلگلوت زاريم يكبرالو يمسكنالو بورساو تشوغن هوليم اندتو كاسو النرسوم انغتا تشو انددفو يكتلالو ودبتسو تشاكشن هوليم كزبغار مهون ترفو بزوناو النام يزبوغن انهون ودبتسو تشاكشن سلابرون نتاكشو سلاوداجن نتاكشو كلبنا مسكنالن بكتاي اندي هون دامربن تملسن متعلن عبراتشو قيو This is 18-17.